سلام يتواجداتشو يكزيابير بيت سبوش دمنا اللاتشو يهي عودة بيت سبيت سنية يكاتوليكاي بيت سب پروغرامنو زاري انجدي كستوديو عاتشن وات عابلن با عدي ساوا هاگر سبكت با كبلوس ميكايل كومسنة نگنيالن دكتر شرين ديتا درك مسكن دير نو بي سلام نو اكزيابير مسكن انجدي زاري وات عابلن زي كارس عايا كايدني عالنو انجدي اندامي تاوكو تندوش زاري هاي مستنيامت يمسغانا جيزي عشون يغابتشا جيزي عشون بمسغانا مسواتا كداسي يادر غالونا ين دمو لما كافل نيمتانو ين دباب لما كرز زاري تغين تنال بزيو عقاتامي متاستال الفو ملك تكال نغدي كبران تملكا جوچاچن يو نقوان لزيكا نادرسا چولن نلاچه متان نغدي عن نغدو چي نورونال النسون ناقرب الله چوالن تملكا جوچاچن نغدي زاري يمسواتا كداسي يميادر گوت بتاليم يمسغانا يمسواتا كداسي يميادر گوت نزي تندوچ هيا مستنيامت يتدار هيوتا چون እግዚአብሔር ለማመስገን ከቤተሰቦቻቸውና ከመመናኖቻቸው ጋር ተገኝቷል። እኛም ደግሞ ይሄንን የቅዳሴን ስርዓት በጥቂቱ እንመለከትና ኋላ ላይ ደግሞ ከነሱ ጋር ቆይታ እናደርጋለን ማለት ነው። እንዴት ነው 25ኛ ጉዟቸው የሚለውን ከነሱ ጋር ቆይታ እናደርጋለን ማለት ነው። እንግዲህ 25 ዓመት በጣም ረጅም ነው። እግዚአብሔር ለዛ በረከት እኛንም ያድርሰን አሜን አሜን እሺ ተመልካቾቻችን እንግዲህ አሁን ወደ መስዋዕተ ቅዳሴ እንገባለን ከመስዋዕተ ቅዳሴ በኋላ ደግሞ ከነዚህ ጥንዶች ጋር 25 ዓመት በትዳር እንዴት እንደቆዩ ጉዟቸው ምን እንደሆነ አብረን ከነሱ ጋር መጠነኛ ቆይታ እናደርጋለን በአክብሮት እንድትከታተሉን እንጠይቃለን መልካም ቆይታ ታሰቢያቸው 25ኛው አመት የሚያከብሩት አቶ ኢያስንና ወይዘሮ መነንን እንኳን ደስ ያላችሁ የምንልበት ለዚህም ደግሞ እግዚአብሔርን ስጦታ እግዚአብሔርን ስራ ያሰብን የምናመሰግንበትም ወቅት ነው። ጋብቻ ተክሊል ሰባዊ ተቋም ነውን ብለን ራሳችንን መጠየቅ እንችላለን። ብዙ ጊዜ በዘመናችን ጋብቻ ሰባዊ ነገር እንደሆነ ሰዎች በተወሰነ ጊዜ ለመኖር ስለያስፈልጋቸው ስለሚመቻቸው የፈለሰፉት ያመጡት ተደርጎ ይታሰባል። ጋብቻ ብቻ ሳይሆን ሰው ራሱስ ምን ማለት ነው ብለን በሰባዊ ጥበብ ሰውን ለመረዳት ሞክራል። በትምህርት ተቋማት በመጽሐፍት ሁሉ ጊዜ ያለማቋረጥ እንጽፋለን እናነባለን። ግን ሰው በሰው አስተሳሰብ ብቻ እንረዳው የምንችለው ፍጡር ነውን? ሰው በሰው አስተሳሰብ ብቻ የማንረዳው የሚያሟልጭ የሚያበልጠን ምጡቅ ነገር አለው ካልን ደግሞ አብሮ የሚኖሩ ባለተዳሮችንም ለመረዳት የሰው ጥበብ እንደማይበቃን ማስተዋል እንችላለን። ሰባዊ ነገር እንዳለ ሁሉ መለኮታዊ ነገርም አለበት። የእግዚአብሔር ቃል ቅዱሳት መጻሕፍት ለትዳር ትልቅ ቦታ ይሰጣሉ።
የመጀመሪያው የእግዚአብሔር ቃል ክፍል የሆነው ኦሪት ዘፍጥረት በትዳር ምስጢር ይጀምራል። የመጨረሻው የመጽሐፍ ቅዱስ ክፍል የዮሐንስ ራእይ በጋብቻ ምስጢር ይጨርሳል። ወንድና ሴት አድርጎ ፈጠራቸው። በመልኩና በአርአያው ሰውን ፈጠረ ብሎ ይጀምራል። በምዕራፍ 1 በምዕራፍ 2 ላይ ደግሞ እንደገና ሰው አባትና እናቱን ትቶ ከሚስቱ ጋር አንድ ይሆናል። በመጨረሻ ደግሞ ሰማያዊቷ ኢየሩሳሌም ሙሽሪቷ ሙሽራውን ለመቀበል ወረደች በማለት ይደመድማል። መጀመሪያና መጨረሻ ላይ ብቻ ግን አይደለም። የመዳን ታሪክ በሞላ የተቃኘበት የተገለጸበት የተመለሰ የተመሰለበት ትልቁ ምስጢር የተክሊል ምስጢር ነው። ሰላም የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ይህ አውደ ቤተሰብ የተሰኘ ካቶሊካዊ የቤተሰብ ፕሮግራም ነው። በዚህ ቤተሰባዊ በሆነ ፕሮግራም በርካታ የሆኑ ርዕሶችን እያነሳን እንወያያለን። እነሆ ደግሞ ዛሬ ከስቱዲዮ ወጣ ብለን አንድ ዝግጅት ልዩ ዝግጅት አለን። በተለምዶ በቤተሰብ እየሄድን የቤተሰብ ጉብኝት እናደርጋለን። ዛሬ ደግሞ በአዲስ አበባ ሀገረ ስብከት በቅዱስ ሚካኤል ቁምስና የጋብቻ ህይወታቸውን ወይም ደግሞ በ25ኛ ዓመት የጋብቻ ክብረ በዓላቸውን የሚያከብሩ ጥንዶችን ተገናኝተናልና ከነሱ ጋር ቆይታ እናደርጋለን።
ከነሱ ጋር በመስዋዕተ ቅዳሴ ጀምረናል እነሆ ደግሞ ከመስዋዕተ ቅዳሴ በኋላ የተወሰነ ቆይታ 25 አመት ጉዟቸው ምን እንደሚመስል በትዳር ህይወታቸው ላይ ያጋጠሟቸውን መልካምና ተግዳሮቶችን ከነሱ ጋር እንድንጓይ ጊዜ ስለሰጡን እናመሰግናለን ከፕሮግራማችን ፍጻሜ አብራችሁ እንደምትቆዩ ተስፋ እናደርጋለን መልካም ቆይታ እንዲሆንላችሁ እንመኛለን እንደተለመደው ፕሮግራማችን ከመጀመራችን በፊት በቅዱስ ቤተሰብ ጸሎት ፕሮግራማችንን አብረን እንድንጸልይ ጋብዛችኋለሁ መልካም ቆይታ ጸሎት ወደ ቅዱስ ቤተሰብ ኢየሱስ ማርያም ዮሴፍ በእናንተ የእውነተኛ ፍቅርን ውበትን እናሰላስላለን ወደ እናንተ በእምነት ልብ እንመለሳለን የናዝሬት ቅዱስ ቤተሰብ ሆይ የኛ ቤተሰቦችም የአንድነትና የጸሎት ቦታዎች እውነተኛ የወንጌል ትምህርት ቤቶችና የቤተሰብ አብያተ ክርስቲያናት እንዲሆኑ አድርጉልን የናዝሬት ቅዱስ ቤተሰብ ሆይ ብዙ ቤተሰቦች ዳግመኛ በተበተን ጥላቻንና መለያየትን እንዳያዩ አድርጉልን የተጎዱ ወይም ቅያሜ የደረሰባቸው ሁሉ መጽናናትንና ፈውስን ያገኙ የናዝሬት ቅዱስ ቤተሰብ ሆይ የቤተሰብን ቅዱስነትና ክብርነት እንዲሁም በእግዚአብሔር ቅዱስ ያለውን ውበት እንደገና እንድናጤና አድርጉን ኢየሱስ ማርያም ዮሴፍ ጸሎታችንን ስሙ አሜን ከጸሎት ተመልሰናል ውድ ተመልካቾቻችን በቀጥታ እንግዲህ ዛሬ የ25ኛ አመት የጋብቻ ስነ ስርዓታቸውን በተለይም የብር ኢዮቤልዩ ነው የሚባለው የብር ኢዮቤልዩ የጋብቻ ስነ ስርዓታቸውን የሚያከብሩ ጥንዶችን ዛሬ ከነሱ ጋር ቆይታ እናደርጋለን ከፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን እንኳን ለዚህ ቀን በሰላም አደረሳችሁ እንግዲህ ዛሬ ልዩ እንግዶቻችን ናችሁ ከዚህ ፊት በርግጥ በተለያየ ፕሮግራም ጋብዘናችሁ የተለያየ ርዕሶችን አንስተን ለአድማጭ ተመልካቾቻችን ብዙ ትምህርትና ብዙ ዕቀት እንዳስጨበጣችሁ ከብዙ በጥቂቱ በተወሰነ መልኩ ከአድማጭ ተመልካቾቻችን ብዙ ሐሳቦችን አስተያየቶችን ተቀበለናል በዚህም ደግሞ እጅጉን አድርገን እናመሰግናችኋለን ለኛ ለስቱዲዮአችን ወይም ለፕሮግራማችን እንግዶች አይደላችሁም በእርግጥም ደግሞ ይህ ትልቅ አጋጣሚ ነውና እናንተ በዚህ በ25ኛ አመት የጋብቻ ቆይታችሁ እንደዚህ ባማረ ሁኔታ በመስዋዕተ ቅዳሴ እግዚአብሔርን አመስግነን አሁን ደግሞ እንደዚሁ ከምንለያይ እስኪ የ25 አመት ጉዟችሁ ምን እንደሚመስል ለአድማጭ ተመልካቾቻችን በዚያው አጋጣሚ እንድታካፍሉ ጋብዘናችኋልና ባወደ ቤተሰብ ስምና እንደዚሁም በተመልካቾቻችን እጅጉን አድርገን እናመሰግናችኋለን እንግዲህ ብዙዎቻችሁ ብዙዎች ተመልካቾች ያውቋችኋል ግን ያው አዳዲስ ተመልካቾች ይኖራሉ ብለን እናስባለን በመጀመሪያ ጥያቄ እንግዲህ ራሳችሁን እንድታስተዋውቁ ከዛም በኋላ ወደ 25 አመት በፊት እንደገና ለመልሳችሁና የትና መቼ ለመጀመሪያ ጊዜ እንደተዋወቃችሁ ትዳር ለመመስረት ምን እንዳነሳሳችሁ ከመመስረታችሁና ከመመስረታችሁ በኋላ ያጋጠሟችሁ ተግዳሮቶች ካለ አንድ ባንድ እንድታጫውቱን ጋብዛችኋለሁ እሺ ስሜ ኤልያስ ሊቪ ይባላል የተወለድኩት እና ያደግኩት በቅዱስ ገብርኤል ቁምስና ነው ከተዳር በኋላ እንግዲህ ደግሞ ወደ ቅዱስ ሚካኤል ቁምስና መጥቻለሁ እኔ መነን አሸናፊ ይባላለሁ የተጠመቅኩትና ያደግኩትን በካቴድራል ልደታ ማርያም ቤተክርስቲያን ነው ከተዳር በኋላ ደግሞ ቅዱስ ሚካኤል ቤተክርስቲያን ቁምስና አባል እንግዲህ ወደ ኋላ 25 አመት ልመልሳችሁ ነው ለመጀመሪያ ጊዜ የትና እንዴት ተዋወቃችሁ? ትዳር ለመመስረትስ ምን አነሳሳችሁ? ከ25 አመት በፊት የተዋወቅነው እኔ በተክርስቲያን ገብርኤል ቁምስና ማለት ነው ቅዳሴ አስቀድሼ
አስቀድሰን ወጥቼ ተሰብስበን ንጫወት ነበር እዛ ከነበሩና ወጣቶቹ አብረን ቆመን ምንኖረው የነበረው በዚያ ቤት የተመረቁ ልጆች እንደማን ናቸው እንደው እንትኑ እንዳልሳሳት ነው በትክክል አማርኛውን የተመረቁ ከአዲስ አበባ ዩኒቨርሲቲ የተመረቁ እንደማን ናቸው ሲባል ሲጫወቱ መነን የሚለውም ስም አብሮ ከአንዳንድ ስሞች ጋር ተነሳ። ከዛ በኋላ ብዙዎቹ ሰዎች እዛ የነበሩት ስለ እሷ የሚያወሩት ነገር ስሰማ በጣም ኢምፕረስ አደረገኝ። እንግዲህ እኔም ያው እድሜም ደርሶ ነበር ለትምህርትም ወደ ጀርመን ሊሄድ እየተዘጋጀው ነበር ለፒኤችዲ። ከዛ በኋላ ቴች ልጅማ ማወቅ ፈልጋለሁ እኔ ሴት ያደረግኩት ሜንታሪዮስ በቃ እንዲህ አይነት የትዳር ጓደኛ ብትኖር ብዬ እመኘው የነበረው ነገር ስለነበረ ወዲያውኑ ቤተሰብ ደግሞ የእሷ እናት የኢትዮጵያና የኔ እናት አብረው የልበ ማርያም ማህበር አባላቶች ናቸው። በጣም ወዳታሉ የእሷን እናትም። እውነቱን ለመናገር የዛን ቀን ፈተና የገባሁበት ነው። የመኔን እህቶች በሙሉ በደንብ አውቃቸዋለሁ። እሷን ግን በደንብ አላውቃትም። እና ግን ስለ እሷ የሰማሁት ነገር አንደኛ ግልጽ መሆኗን፣ ሁለተኛ ቀጥተኛ መሆኗን፣ ሶስተኛ ደግሞ በጣም ጨዋ መሆኗን እዛ የነበረው ወጣት በሙሉ ሲመሰክር ስለነበረ በጣም ደስ አለኝ። ልተዋወቃት ወሰንኩ ማለት ነው። ከዛ ቤት ገባሁኝና የእናቴን የስልክ ደብተር አነሳሁኝና ቀጥታ ደወልኩላት። ደወልኩላትና እዛ የስልክ ሲነሳ ምንድነው እሷ ናት ያነሳችው ማልበል አለችኝ። ከዛ ኋላ ኤልያስ እባላለሁ መነን እንደፈለኩት መነን ነኝ አለችኝ። ከዛ አውቀህም የደወልክልኝ ወይስ መነን የምትባል ሰው? አይ አውቄ ነው የደወልኩልሽ አልኳት። ከዛ ለምን ደወልክልኝ አለችኝ። ያው እንደተመረቀች እንደሰማሁኝና በጣም ደስ እንዳለኝ እንደ አንድ ካቶሊክ ሆኜ እንደሆነና ልጋብዛት እንደፈለኩ ነገርኳት። ለእኔ ብዙ ነገሮችን መስመር ማስመር ትወዳለች ወደም አድርጋ መስመር አስቀምጠችልኝ። ግብዣውም እንድረስ ነው ተባልኩ። ከዛ በኋላ ግድ የለሽም እንደ ካቶሊክ ግብዣ ነው አልኳት። የተዋወቅ ነው እንግዲህ። ከዛ በኋላ እንዳጋጣሚ ሆኖ የእኔ የልደት ቀን ነበር መጀመሪያ የቀጠርኳት። ሌላ ነገር ምንም ነገር የለም ግብዣ ነው ያልኳት። ከዛ በኋላ ተገናኛል። ጉድ የሆንኩት ምንድን ነው በደንብ እንዳልኩ መልኳን አላውቀውም። ዋው እንግዲህ እኔ እንግዲህ ተናዝዣለሁ። ይሄንን ኃጢአት ነው የዋሸሁትም ማለት ነው። ኦኬ። እዛ መኪና ይዛ መታ ከአጠገብ ይቆማለች። አልጠበኩኝም በመኪና ትመጣለች ብዬና እኔ በእግር ቆሜ ጠብቃታለሁ። አየችኝና ነፃ የሆነች ሰው ናት አላወቅኝም አይደል እናገባ በቃ አለች መኪና ውስጥ። ከዛ በኋላ ገባይ ሄድን አረሳ ሞቢ ሸበሌ ሆቴል ቁጭ ብለን አወራን። የመጀመሪያ ቀን ገና ሳያት ዝም ብለህ በምናብህ የምትለው አለ አይደል የትዳር ጓደኛ ብለህ የምትለው ሰው እንደዛ ሆና ስላገኘዋት የዛ ነው ቀን ነው በቃ ቀጥታ አሁን ጭቅጭቅ ምናምን የለም አልኳት። እኔም ካቶሊክ ነኝ አንቺም ካቶሊክ ነሽ ፈልግሽ ለትዳር ነው አልኳት። ዋው ቀጥታ ነው እና ጊዜ ምንም እንዳቀጥለ የለም አልኳት። የተገናኘ ነው እንግዲህ እንደዛ ነው። በጣም ደስ ይላል ወይዘሮ መነን። እንግዲህ ካለ ዶክተር ኤልያስ ከቆሙበት ደግሞ አንቺ የምታስታውሽ ይሁንም እንድትቀጥይ እዛ ለተዛ ተገናኘ ዋሽቢሸበሌ ሁሉን ነገር ዲስከስ አደረግን። እኔም ቢሆን የትዳር እድሜ ላይ ስለነበርኩኝ ወደኋላ ወደፊት የለም እንደነገረ ግልጽ ነኝ። እንዲሁ ከትዳር በፊት እኔ እንደሌላው ሰው እንደዛ አይባልም፣ ግን እንደ ሰው እንዲ ልሞክር ምለው አይነት ነገር አለ። እጸልያለሁ። እንግዲህ ሰው ፈተና እንዳልፍ ብሎ ይጸልያል፣ ይህን ነገር እንዲሳካልኝ ብሎ ይጸልያል። እና ለትዳር ይህን ያህል ለለፋውበት ህይወት አብሮኝ የሚካፈለው ሰውዬ ለእሱ ካልጸለይኩ ለማን ልጸልይ? ስለዚህ እግዚአብሔር ትክክለኛ ሰው ስጠኝ ብዬ ሁሌ እጸልያለሁ። እና ኤልያስን ሲያነጋግረኝ ቅድም ሲነግራችሁ ደግሞ አንድ የተረሳ ነገር
የሱ እህት ደግሞ ከኔ ጋር ካቴድራል ክላስሜት ናት እና እንደው የመንበረ ማርያም እንደምን ስለዋዋልና ታቀኛለ እርግጠኛ ነህ አልኩ እና ግን መጨረሻው ተገናኝተን ስናወራ እንዲሁ አንድ ጊዜ ዘለህም አትገባበትም እና እስቲ ለማንኛውም የሚቀጥለው ሳምንት እንደገና እንገናኝ አልኩኝ። እሱ የዛለታ ነገር ልደቴ ነው ብሎ እንደውም ኮንግራም ምናምን ስላልነገርከኝ ምናምን አልኩኝ። በኋላ የሚቀጥለው ሳምንት እንደገና ተገናኘን። ስንገናኝ የዛለ ደግሞ የኔ ልደት ነበር። ስለዚህ እሱም ሳልነግረው አብረን ምሳበል እራት ነው ምሳ እንበላለን። አብረን ምሳ ብለን አወራን። ወደ ውጭ ሀገር የሚሄድ ሀሳብም እንዳለው ነገረኝ። ከእግዚአብሔር ጋር በመሀል አንዳንድ ራስ ሬዲ ማትሆንበት ነገር አለና እስቲ ቆይ ጊዜ እንውሰድ ብለን እኔ እናስብበት እያልኩኝ እሺ እሱም ግዴለም አለ። አንድ አመት ሳንገናኝ ቀረን። እንዲህ በመሀል በመሀል ዝም ብለን እንደዋወላለን። እሱ በብዛት ፊልድ ይወጣል። ሄዶ 6 ወር ወጥቶ ይመጣል። ከዛ በአመቱ እኔ ሬዲ ሲሆን እደውልልሃለሁ አልኩት። አላመነኝ። አመት አሽተኛለች ማለት ነው። እደውልልሃለሁ፣ አንተ ነፃ ከሆንክ እንገናኛለን፣ ነፃ ካልሆንክ እግዚአብሔር አልፈቀደውም አልኩ። ከዛ በአመቱ ስደውልለት እሱ ደግሞ በአጋጣሚ አንዳንድ ቢዚ ያደረጉት ነገሮች ነበሩ፣ ግን እሱም ሰርዞ እንገናኛለን። ከዛ አም ሬዲ ከፈለግ መቀጠል እንችላለን አልኩት። ከወር በኋላ ነው ሄደዋል። ይሁን አንድ ወርም ቢሆን ብዙም እንታወቃለን። ከዛ ደግሞ ስንጻጻፍ እናድጋለን አለ። በዛች አንድ ወር ውስጥ እያንዳንዱ ቀን አብረን አሳለፍን። ጉዞውንም አብረን ተሯሩጠን ሸኘ ነው። በኋላ ግን እንደ መሀላ ልበለው ቃል ገባል። በሳምንት አንዳንድ ደብዳቤ ሁለታችን፣ ያኔ ኢሜይል የለም ሞባይል የለም ፋክሱ ምኑ ውድ ነው። ስለዚህ በፖስታ ቤት አስታውሳለሁ፣ የመጀመሪያው ደብዳቤ መጣ የመስቀለት ነበር እና መስቀለት እንግዲህ አስቡት አብዮት አደባባይ ምን ያህል ግርግር እንደሆነ ያን ደብዳቤ ለማግኘት እና በጣም ልጻጻፍ ነበር። ከታደለን ሁለት ምናምን እናገኛለን አለ። እዛ አንዳንዷ በግድ አትቀርም። እኔ ሰኞ አገኛለሁ፣ እሱ አርብ ያገኛል። እና እንደዛ እያደረገን ሁለት ዓመት ቆየም ማለት ነው። ከሁለት ዓመት በኋላ እኔ ደግሞ ተነስቼ ላየው ሄድኩኝ ጀርመን ሀገር ማለት ነው። እና አንድ ሁለት ወር እዛ ቆየሁኝ። እዛም ሁለት ወር አሳለፍን። እህቴም ግራጁዌት ታደርግ ነበረ። እሷም ጋር እሱም ጋር እያልኩኝ ጊዜ አሳለፍኩኝ። በኋላ ሁለት ዓመት ደግሞ በኋላ ወሰነ። እንደዚህ እንደ ዘመኑ ፕሮፖዝ የተባለ ቀለበት የለም። እንደው እንጋባም የሚል ጥያቄ የለም። በነገራችን ላይ ዝም ብሎ ራሱ ነው የሄደው ህይወት። ከዛ በአመቱ ደግሞ አዲስ አበባ መጣና ቀለበት አደረግን። ቀለበት ያደረግንበት ምክንያት እዛ ሂጄ እንድማር ፈልግ ነበረ። ግን ደግሞ አባቴ ሁላችንም ውጭ ስንወጣ ብቻውን ይሆናል፣ ስራ የሚያግዘው ስለሚያስፈልግ ቀለበት ካደረግን በኋላ ከበደ ግዴት ለማትጊት ትችው ሄዳለ። ስለዚህ እኔ እሱን ላግዝ ግድ የለም እኔ ቀረሁኝ። ቀለበት ባደረግን በአራት አመቱ ማለት ዘንድሮ አሁን እኛ 29ኛው ነው የመዘጋጃ ቤቱ፣ ግን ተክሊሉ በአራት አመቱ ስለሆነ 25 አመት ይሞላል። እሱ በተክሊሉ የተጋባንበት ጊዜ መልካም፣ በጣም ደስ ይላል። ምናልባት ያው ሂደቱ በጣም የሚገርም ነው፣ ግን ደግሞ እንደዚህ ወደ ሚስጥረ ተክሊል ወይም ወደ ቅዱስ ጋብቻ ከመሄዳችሁ በፊት መቼም በእናንተ ፈቅዳችሁና ወዳችሁ ለመጋባት ብትወሱንም በአብዛኛው አካባቢ ላይ ያው የቤተሰብ ጫና አለ፣ የጓደኛ ጫና አለ። አግባት አታግባት አታግቢው አላገባውም የሚባሉ ነገሮች አሉ፣ ብዙ ተግዳሮቶች አሉና በእናንተ ጊዜ እንደዚህ አይነት ተግዳሮቶች ገጥሟችኋል ወይንስ በነጻነት ራሳችሁ ናችሁ ወደ ትዳር ወደ ቅዱስ ጋብቻ የገባችሁት ወደዚህ ኮሚትመንት ውስጥ የገባችሁት እንዴት ነበረ? ተግዳሮቶች ነበሩ? እድለኞች ነን እኛ
ንገባ ብለን سنወሰን እድለኛ ይሁን በመክንያት ምንድነው ሁለቱ ቤተሰብ በጣም ይተዋወቃሉ አሁን የ መኒንና ኢትዮጵያንና የኔንና ነው እንጂ ወራውለ ከመኒ ታላቁ እንድም ጋራ አንድ ክፍል ነበር እንደነገረች ከኔ ታናሽት ጋራ ደግሞ ሷ አንድ ክፍል ነበረች ያለችው ያ ብቻ አይደለም ነጋሻ ሸናፊንም አቃቸዋለሁ የአባቴንም እነሱ ያቃሉ እንደውም አስተውሳለሁ እነሱ ናዝሬት ሆቴል ነበራቸው እኛ ደግሞ ናዝሬት የዲው ለዊኬንድ መሄጃ ቤት ነበር እሱን ስናሰራ እነሱ ሆቴል ነበር አርፈንም እና ከልጅነት ጀምሮ አቃቸዋለሁ ሁለቱ ቤተሰብ በጣም ይተዋወቃል እኔም ለእናቴ ስነግራት በጣም ነው ደስ ያላት እጅግ በጣም ደስ አላት እሷም ስትጫወተኝ ሆነ ለቤተሰብ ስትናገር በጣም ነው ደስ ያላቸው ሁለቱም በጣም ደስ አላቸው በርቱ ቢል እንጂ አቁሙ ቢል አንድም አልነበረም ያ ነው በቤተ ክርስቲያንም በኩል ለአባቶች እኔ በተለይ ቅርብ እንደ አባት እንደ ታላቅ ወንድም እንደ ጓደኛ ማያቸው አቡነ ጸጋዬ ከጎልማሳ እድሜ ጀምሮ እኔ በ17 ዓመቴ ነው ጎልማሳ ማህበር የገባሁት በነገራችን ላይ ዩኒቨርሲቲ ገብታልና ጎልማሳ ማህበር ግባ ወጣት ማህበር ሳልገባ ተብዬ ወደዛ ነው ያስገቡኝ ጎልማሳ ማህበር በነበርንበትም ጊዜ በቅርብ ያስተብሩን ነበር በየሳምንቱ ኋላም ማንኛውንም ነገር በሚገጥመኝ ጊዜ ቀረብ ብዬ ማጫውታቸው አባት ናቸው ኋላ እንደሰማሁት ከሆነ ደግሞ በመንም በኩል በጣም ቅርቧ ስለነበሩ ለሳቸውም ሳማከራቸው እኛ የክርስቲያን ቤተሰብ ሁለት ክርስቲያን ቤተሰብ ትልቅ ነገር ነው አሉ። ስለዚህ እግዚአብሔር ይመስገን እንግዲህ በዚህ በኩል የገጠመን ነገር የለም። መልካም በጣም ደስ ይላል ውድ ተመልካቾቻችን እንግዲህ የተከታተላችሁ ያላችሁ ታውደ ቤተሰብ የተሰኘ ካቶሊካዊ ቤተሰብ ፕሮግራም ነው። ፕሮግራማችን እንግዲህ ዛሬ ከስቱዲዮ ወጣ ብለን የ25ኛ አመት የብር ኢዮቤልዩ የጋብቻ ስነ ስርዓት የሚያከብሩ ጥንዶች ጋር ቆይታ እያደረግን እንገኛለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ከአፍታ ቆይታ በኋላ እንመለሳለን። በያላችሁበት ጠብቁን። ካፍታ ቆይታ በኋላ ተመልሰናል። ክብራን ተመልካቾቻችን ያው ደቤት ሰብ ፕሮግራም ነው ከሰላም ካቶሊክ ቴሌቪዥን የሚተላለፍላችሁ። ዛሬ እንግዲህ ለየት ባለ መልኩ ከስቱዲዮ ወጣ ብለን የ25ኛ አመት የክብር የብር ኢዮቤልዩ ባላቸውን የሚያከብሩ ቤተሰቦች ጋር እየተነጋገርን እየተወያየን እንገኛለን። እንግዲህ በድጋሚ እንኳን አደረሳችሁ እንኳን ደስ ያላችሁ። ከዚህ በመቀጠል እንግዲህ እኔ ወደ ጋብቻ ይወት ከገባችሁ በኋላ ከመግባታችሁ በፊት እንግዲህ እንደ ካቶሊክ ቤተክርስቲያን የቅድመ ጋብቻ ዝግጅት ማድረግ ነበር አለባችሁና አድርጋችኋል ብለን እናስባለን። የቅድመ ጋብቻ ትምህርት ተምራችኋል ወይ? በምን መልኩ ነበር የተማራችሁት? ማንስ ነው ያስተማራችሁ የሚሉትን እንደዚሁም ደግሞ በተክሊል ስነ ስርዓት ጊዜ ወይ ቃል ኪዳን በመታደርጉበት ሰዓት የምታስተውሱት ሂደቱ ምን ነበር? እንዴት ነበር ያዘጋጃችሁ? ማን ነው ቃል ኪዳን ስትገቡስ የነበረው ወይ ማትረሱት ለየት ያለ ትውስታ ካላችሁ በታጫውቱን? ያው እንግዲህ እንዴት ነው የዚህ ለተክሊል መዘጋጀት? ባንድ ጊዜ መማር ተምረናል እንዴ እንት ለማት ባንድ ጊዜ የምትዘጋጀው ነገር አለም። እግዚአብሔር ይመስገን በተክርስቲያናችን እንትናት ሀፍታምናት በልዩ ልዩ እንዳልኩት አሁን በዚህ በመሐበራት ውስጥ በመናልፍበት ጊዜ ሁሉ የካቶሊካዊ ጋብቻ የሚል ነገር ከዛ በተረፈ ደግሞ በግልም ከተገናኘንበት ጊዜ ጀምሮ እኔና ማኔ አንድ ዩኒክ ነገር ያለው ለምሳሌ ብዙ ስለ ትዳር በቤተክርስቲያን የተጻፉ መጻሕፍትን አብረና ነበር ከካቶሊክ ቤተክርስቲያንም ከዛ ውጭ ያሉት። አሁን ለምሳሌ ነዋልተር ትሮቢሽ አይማሪዲዩ ሚል አላቭ ዲገር ለሚል ዩሊ መጻሕፍቶች አሉ። እንደዚህን እያነበብን ሼር እናደርግ ነበርና የትዳር አላማውን በኮክሬሽን ውስጥ አብሮ ተሳታፊ የመሆን ያንን ነገር እንትንል ነበር። ግን ቀደም ማን እንዳጫወተቻችሁ ከተገናኘን በኋላ እኔ ለፒኤችዲ ወጥቼ ነበር ወደ ጀርመን ሀገር። ስለዚህ እንግዲህ መተን ተክሊል ለናደርግ ስንል ስቲል ነው ይዛው ነበርኩ ያለሁት እና ለቤተክርስቲያን ጠየቀን። ሰርጉ ከተወሰነ በኋላ እኔ ቶሎ መምጣት አልቻልኩም። እዛ ትምርቴንም ከጨረስኩ በኋላ መጀመሪያ ላይ እንደመሰርቼ ይመጣው በኋላ ተመልሻለሁ እና ቶሎዚ መድረስ ስላልቻልኩኝ ምን ነገር ተወሰነ ከዚህም ከዛም እኔም ከዛው ባንድ ቄስ ትምርት እንድጀምር እሷም ከዚሁ ደግሞ በሌላ ካህን ትምርት እንድጀምር ተደረገ መጀመሪያ ላይ ማለት ነው።
ከዛ በኋላ እኔ እዛ ያለው አንድ አባት ያስተምሩኝ ነበር እሷ ደግሞ እዚ ከዛ በኋላ ግን እዚ እንደደረሰን ለኢንቴንሲቭሊ ለ10 ቀናቶች ያህል ኢንቴንሲቭሊ አቡነ ጸጋይ ናቸው ያዘጋጁት እሳቸው ናቸው ያዘጋጁን ከዛ ተረፈ ግን አዩና ሁሉ ነገር ዝግጁ ናቸው ተባለን እንድንገባ ተደረገ ማለት ነው እና እንደዚህ መሐከል እንት ማለት ምንፈልጋው ለትዳር መዘጋጀት ማለት ያንድ ግዜ ልክ ለትዳር ሲገባ ብቻ ምንዘጋጀው ሳይሆን ቅድም ጥሩ ያነሳችሁ ነገር አለ ትዳር ማለት እንግዲህ ተክሊል ሲገባ ለህይወት ሙሉ ነው ምንገባበት ስለዚህ ለዛ ወልቀን ትላለች ለዛ ያልተጸለየ ለማን ይጸለያል ታለች ለልጆችም ስትነገር የሚሆን በኔም በኩል የሆነበት ጸሎቴ እና ዝግጅቱ የተጀመረው ቀደም ብሎ ነው ከእግዚአብሔር ጋራ እምትሆን የትዳር ጓደኛ ስጠኝ የሚለውን ነበር ማለት ነው ማንም እኛ በኔ በበኩሌ ካቴድራል በመነሳተፍበት ጊዜ ወጣቶች ማህበር በጣም የተለያዩ ፕሮግራሞች ነበሩ ከአንድ ቁምስና ብቻ ሳይሆን ከተለያዩ ቁምስና የተወጣጡ ልጆችን ያደርጉና አባታችን አቡነ ጸጋዬ በትዳር ዙሪያ ወጣቱ ላይ ባለ ከባድ ጥያቄዎች ዙሪያ በጣም በሚገርም ሁኔታ ኢንቴንሲቭ የሆነ ጥያቄዎች ይቀርብላቸዋል ትምህርት ያስተምሩናል ረጅም ጊዜ ተማርን ነገር ነው ምንም እኔ እንደውም ለብዙ ጥያቄ ለልጆችም እንደመልስ መሰጠው አባታችን ያስተማሩንና የተክሊል ትምህርት በሚያስተምሩን ጊዜ ያንን እንደማነቃቃት ነበር አብረን ረጅም ዘመን ተጉዘናል ከአባታችን ካብነ ጸጋይ በፊት ደግሞ ያብነ ዘካርያስ ልጆች ነን አብነ ዘካርያስም እንደምበሳቸው ጊዜ በጣም ብዙ ቄስ ያፈራበት ቁምስና ነው እና አብረን እንደ አንድ ቤተሰብ በጣም ብዙ ተመረናልና እንደ መኖር ነው ለኛ እንደ ትምርትም አይደለም ህይወታችንን ራስ ወደዛ አይነት ህይወት መርተውታል ከዛ ደግሞ ወደ ተክሊል ስንገባ አባታችንም ብዙ ነገር ስንነጋገር በቀላሉ ነው እንዲህ አይነቱን ይያሉ በቃ ተግባባ ነው ካስተማሩን በኋላ ያው እግዚአብሔር ይመስገን ለተክሊል በቃ እንደው ስታነሳሳቸው የሚያስተምሩት ነገር ላይ አንድ ጊዜ ስለ አቦርሽን ትምህርት በጣም ኢንቴንሲቭሊ ነው ስለ እነዚህ ነገሮች ስለ ወሊድ መከላከያ ስለ አቦርሽን ለምን የካቶሊክ ቤተክርስቲያን እንደዛ እንደማትቀበል ሲያስተምሩ አንድ ጥያቄ ተነሳ ያው በሳይንስ ዓለም ውስጥ የነበሩ ሰዎች እንዴ 3 አመት እኮ ማ 3 ወር 3 ሳምንት ሳይሞላው እኮ አንድ ጽንስ ሰው አይደለም የሚል ነገር አለ ብሎ አንድ ሰው ያነሳ ለዛን ጊዜ የነበረ ቲዮሪ ነው እንግዲህ ከዛ በኋላ ሳቅ ብሎ የመለሱት ወዲያው በጣም የሚገርመኝ ማረሳው ለምሳሌ አንድ ወታደር ለጦርነት ሄዳሩ አንድ ፈንጂ ፈነዳና እጁ ተቆረጠ እግሩ ተቆረጠ አይኑን የቦምቡ ፍንጣሪ ፊቱ ዲስቶርትድ ሆነ ያ ሰውዬ ሰው ይባላል ወይስ አይባልም አሉ ለምን እንግዲህ እስከ 3 ሳምንት ድረስ አንድ ልጅ እግር አይወጣም እጅ አይወጣም በሳይንሱ አፍንጫው ምናምን ዴቨሎፕ አያደርግም የሚል ቲዮሪ ነው ያለ የዛን ጊዜ እና ኢትዋዝ በቃ ለኔ ኮንቪንሲንግ በቃ ልቤን ያለው አንድ ሰው እኮ ሰው የሚያሰኘው ውስጡ ያለው የእግዚአብሔር መንፈስና ነው እንጂ it's not what we see አካሉ አይደለም ባህሪው ነው በቃ ያ ሰውን ሰው የሚያሰኘው ያ ነው እና እንዲህ አይነት ትምህርቶችን ቀደም ብለን ለረጅም ጊዜ አሁን እንግዲህ ለምሳሌ history of the christian church ተብሎ ለአመት ሙሉ ነው የምንማረው በየሳምንቱ ዴቨሎፕመንቱን እንማራለን እንደዛ ስለነበረ ቀደም ብሎ ነው ዝግጅቱ የተጀመረው ለማለት ነው መልካም እንግዲህ ጥሩ ማብራሪያ ሰጣችሁናል እንግዲህ እናመሰግናለን ተከታተላችሁ ያላችሁት ከአውደ ቤተሰብ ፕሮግራማችንና ካፍታ ቆይታ በኋላ እንገናኛለን ከአፍታ ቆይታ በኋላ ተመልሰናል ውድ ተመልካቾቻችን እየተከታተላችሁ ያላችሁት አውደ ቤተሰብ
ልዩ የቤተሰብ ዝግጅት ነው። በ25ኛ ዓመት የጋብቻ ስነ ስርዓት ባላቸውን የሚያከብሩ ጥንዶች ጋር ጫውታ እየተጫወት እንገኛለን። 25 ዓመት ጉዟቸው ምን እንደሚመስል ከነሱ ልምድ እየቀሰማችሁ እንደሆነ ተስፋ እናደርጋለን። አሁን መለስ ብለን ደግሞ እስኪ ወደ ልጆች እንምጣ። ያው በዚህ በ25 ዓመት ውስጥ እግዚአብሔር በልጆች ባርኳቸዋል ብለን እናምናለን። ልጆች ደግሞ የእግዚአብሔር ልዩ ስጦታዎች ናቸውና ልጆቻችሁን በምን አይነት መልኩ ነው የምታሳድጉት? ከልጆቻችሁ ጋር እርስ ያለው መስተጋብር ምን ይመስላል? እግዚአብሔር ይመስገን። እንግዲህ እግዚአብሔር ትዳርን በልዩ ልዩ መልክ ይባርከዋል። ለአንዱ በልጅ ለሌላው ደግሞ ያለ ልጅ በልዩ ልዩ አይነት ሁኔታ እግዚአብሔር ላዘጋጀው ነገር ትዳርን ይባርካል። እንግዲህ እኛ በሱ የፍጥረት ሂደት ውስጥ ተሳታፊዎች እንድንሆን እግዚአብሔር መርጦን ኃላፊነት ሰጥቶናል። እንግዲህ ከዚህ በፊትም እንዳነሳ ነው ልጆች የእግዚአብሔር ልጆች ናቸው። የሚፈጥራቸው ለሱ ዓላማ ነው። እኛ የተሰጠን አደራ ነው። አሳድጉ ልጆቼን በሚፈልገው መልክ አሳድጉ አደራ ተብሎ ነው የሰጠን። እኔና ማኒ ከመጀመሪያው ጀምሮ እንግዲህ እናቃለን። እግዚአብሔር ምረዳን 3 ልጆች ሰጥቶናል። 2 ወንድ 1 ሴት። የመጀመሪያው ዮናታን ኤልያስ ይባላል። ሁለተኛዋ ማህሌት ኤልያስ ትባላለች። 3ኛው ዳግማዊ ኤልያስ ይባላል። መልካም ወይዘሮ መነን፣ እንግዲህ ልጆች አሁን እዚ ከጎናችን ከፊል ለፊታችን ይገኛሉ። እነሱን ወደዚ ጋብዛቸውና በእነሱ ፊት ደግሞ መጠይቃችሁ ጥያቄዎች ይኖራሉና ልጆችን እባካችሁ ተቀበሉልን ወደዚህ እንዲመጡ። እሺ እንኳን ደህና መጣችሁ ልጆች። እንኳን በመጀመሪያ ደረጃ እንኳን ለዚህ ቀን አደረሳችሁ፣ እንኳን ደስ አላችሁ። እንግዲህ ለአድማጭ ተመልካቾቻችን ራሳችሁን እንድታስተዋውቁና እንደዚሁም ደግሞ ዛሬ 25ኛ ዓመት የጋብቻ በዓላቸውን ለሚያከብሩ ወላጆቻችሁ አንዳንድ የምትሏቸውን ነገር እጋብዛችኋለሁ። ስለነሱ ምን ትላላችሁ? ስለ ወላጆቻችሁ የምትሉትን ነገር አጠር አድርጋችሁ መጀመሪያ ስማችሁን አስተዋውቃችሁ ከዛ ደግሞ ለአባትና እናታችሁ የሚሰማችሁን አንዳንድ ነገር እንድታስተላልፉ እጋብዛችኋለሁ። እኔ ዮናታን ኤልያስ ባላለሁ። ላችሁ ምፈልገው እንኳን ለዚህ ቀን በሰላም አደረሳችሁ። እንግዲህ አባትና እናትን እንዴት ትገልጻችኋል? Very understanding people. ሰውን ሚረዱ ሰዎች፣ የሰውን ችግር አይተው ለመፍታት የሚሞክሩ ሰዎች። መልካም። እሺ ቀጣዩን ጥያቄ ወደ ማህሌት አስተላልፋለሁ። ስሜ ማህሌት ኤልያስ እባላለሁ እና ለወላጆቼ አንድ ማስተላልፈው መልእክት ያው የነሃን እንዳለ እንኳን አደረሳችሁ። 25 ዓመት ትልቅ አስተዋጽኦ ነው ለቤተክርስቲያናችን፣ ለእኛም ደግሞ ጥሩ ምሳሌ ነው እና እግዚአብሔር ይስጥልን ለሰጣችሁን ሁሉ ነገር። ምገልጽበት መንገድ እንደውም በቤተክርስቲያናችን ብቻ ሳይሆን በብዙ ቦታ የኔነት የሚሰማቸው ሰዎች ናቸው። ሁሉ ሰው የራሳቸው አድርጎ ነው እና ለእኛም ለሀገራችንም ሆናል በግላችን በአጠቃላይ በቤተክርስቲያንም ለምናደርጋቸው ነገሮች ጥሩ ምሳሌነት ሰጥተውናል። ሁሉም ሰው የእነሱ ነው እና የእነሱም ስለሆነ ለእነኛ ሰዎች ተንከባክበው ለእነኛ ሰዎች ተጨንቀው ነው የሚሰሩት ብዙ ነገር እና አንድ ዲስክራይብ ማድረግበት ነገር ቢኖር የኔነት አላቸው ብዙ ሰውን። እንግዲህ ስሜ ዳግማዊ ኤልያስ ይባላል። እንግዲህ መላውን ለእነሱ ምኞቴ እንኳን አደረሳችሁ ለ25 ዓመት ለ75ቱም ለ100ም ያብቃን ለ50ውም አሜን።
ለነሱ ምገልጽበት ወነቱ ስርዓት የሚወዱ ናቸው ስነ ስርዓት ከሌለ ማስተካከል አለባቸው እዛው ምንም ወደ ኋላ ያሉ ምንም አይቆጠቡ እኛም እንደዛው በስርዓት ጋርፈው ተቆጥተው መክረው አሰድገውናልና እሱንም አመሰግናለሁ በጣም ወነቱ በጣም ነው የምንወዳችሁ እና አመሰግናለን ለሁሉ ለላረጋችሁልን ነገር እስካሁን ተበቃችሁ ተግፋችሁ ለበቃችሁም እና አመሰግናለን እግዚአብሔር ያው እንወዳችኋለን የቤተሰብን ትርጉም በሰፊውና በደስ በሚል መንገድ አስተምራችሁናልና ለዛ ሁሉና እግዚአብሔር ይስጥልን እንወዳችኋለን ለሚመጣው ለሐምሳውም ለሁሉም የቤተሰብ ፕሮግራሞቻችን በሰላምና በጤና ያብቃን እንወዳችኋለን ወለዚህ ወለዛ ሳትሉ በጥሩ በመጥፎ በላዩ በታቹ አንድ ላይ ሳታመንቱ ከኛ ጋር ስለነበራችሁ አሙዳቻል እናመሰግናለን መልካም በጣም ደስ ይላል እንግዲህ በልጆች ተባርካችኋል ልጆቻችሁ ለዚህ ደርሰዋል እናንተም ደግሞ የልጅ ልጆች እንድታዩ በዚህ አጋጣሚ እናስተላልፋለን እንመኛለን መቼም ስለ ልጆች ያወራን ያነሳን ልጆቻችሁን እንግዲህ በልጅነታቸውም ይሁን አሁን አስቸጋሪ ልጆች ናቸው ብላችሁ ታስባላችሁ ሲያስቸግሩስ ቁጣታችሁ እንዴት አይነት ቁጣት ነው የምትቀጣቸው እንግዲህ አሁን ልጆቻችሁ እዚህ ጋር ነው ያሉት ለአድማጭ ተመልካቾቻችን ደግሞ የልጆች አስተዳደግ ላይ እንዴት ነው የሚያስቸግርስ ማን ነው ሲያስቸግርስ ደግሞ በምን አይነት መልኩ ነው የምትቀጡት እንግዲህ ለኔ ተፈርዶብኛል ስለዚህ እኔ እንግዲህ ያው ዲሊያናም ቅዱስ ተናገር ሰምታችኋል ስነ ስርዓት ላይ በጣም ረብሻለሁ ከመስመር ሲወጣና ሁሉ ነገር በአግባብ ፕራክቲካል በሆነ መንገድ መደረግ አለበት ብዬ ነው የማስበው እኔ ፍልጌ ወይንም ይሄን ትክክለኛው ህግ የተጻፈ ነገር ኖሮ ሳይሆን ውስጥ ያለው መንፈስ የሚነግረኝን ነው እንግዲህ ማድረግ የምችለው ሲታዘዙ በሰዓቱ አቤት ካላሉ ሚሰሩትን በሰዓቱ ካልሰሩ ትንሽም ቢሆን ወጣ ያለች ጉርምስና ነገር ካየው አድጋዋል ብዬም አላልፈው ህፃንም የነበሩ ጊዜ ያውኑ አሁንም አላልፈው አይቆም አንተን አይልም አይለወጥም እነዛን ነገሮች መግባባት አለብን የማይችሉ ከሆነ አልችልም ይባላል የሚችሉ ከሆነ ይችላሉ ሪዝነብል ምክንያታዊ የሆነ እንቢታም እንጂ በነገራችን ላይ እንቢ የሚለው ቋንቋ አልፈቅድም እንደዛ አንመላቸው ለነሱ እንቢ የሚባል ነገር ከልጆች አፍ መውጣት የለበትም ከዛ በተረፈ ግን እግዚአብሔር ይመስገን ልጆቹ የተባረኩ ልጆች ናቸው ይሄንን ያስቸግሩኛል ብዬ የምለው ወይም ያስቸግሩናል ብዬ የምለው ምንም ነገር የለም እንደማንኛውም ልጅ ናቸው እኛም እንደማንኛውም ቤተሰብ እንደሆነ እነሱም እንደማንኛውም ልጆች ናቸው እንደ ልጆች ይታለላሉ እንደ ልጆች ሁሉ ነገር ማድረግ ይፈልጋሉ ትክክል ሆነውን እኛም ወይም ፈቅዳለን ያልሆነውን እንከለክራለን ምናልባት በጣም አጠብቅባቸው እንደሆነ ራሴን እጠራጠራለሁ ግን ተቀጥተው በስነ ስርዓት ያደጉ ናቸው መልካም ዶክተር ኤልያስ እዚህ ላይ የሚጨምሩት ነገር ካለ እንግዲህ ልጆች በተለይ ከቁጥጥር ውጭ ሲሆኑ ምናልባት ሲረብሹ የእርሶ ደግሞ የቁጣት ልክ እስከምን ድረስ ነው? እግዚአብሔር ይመስገን ብለው ቀደም ምን እንዳለችው የመጀመሪያ ነገር ያው ትዳር ውስጥ ትልቁ በተለይ በተክሊል ህይወት ውስጥ ሶስተኛው አካል ሆኖ እግዚአብሔር ሁሉ ጊዜ ስላለ እኛ ምንለው ከሌላው የተለየን ሆነ ሳይሆን በትዳራችን ውስጥ ሁሉ ጊዜ እግዚአብሔር አብሮን ይጓዛል እና እነዚህ የምታዩቸው ልጆች በመሆኑ እኔ እውነቴን ነው የምለው እኔ ምን አድርጌ እንደሆነ አላቅም በእንደዚህ አይነት ልጆች እግዚአብሔር ይባርከን ብዬ ነው የምለው የመጨረሻ ሀምብል የመጨረሻ ጨዋዎች የመጨረሻ እግዚአብሔርን አክባሪዎች ፊታችንን አይተው መለስ የሚሉ ልጆች ናቸው ቅጣት በሚለው ነገር እኔ እንጃ በህይወቴ አንድ ጊዜ ይሁንዬ በልጅነት መትቻለሁ ለምን ምንድነው እንግዲህ መሰለ ማናችንም እኮ ማኑዋል ተሰጥቶን አይደለም የልጆች ወላጆች ይሆን ነው ሁላችንም በቃ ማንንም ሰው ትዳር ሲጀምር
እንዲሁ እግዚአብሔር እየመረን ነው እናሳድገው ብዬ ነው እናረባለን መጽሐፍ ብናም ያለመው መጽሐፍ ግን ዛሬ አንዲላል ነገ ይቀየራል እነቴን ነው ምነግረኝ የትዳር ከያስኩ ጀምሮ ማነባቸው bringing up children's ምናም እንዴት እየተቀየሩ እንደሚመጡ የምራቡ ዓለም አትምቱም ቢለው ምንም ችግር የለውም ይያለን ያለው ይሄ ያለም ነገር ይቀየራል የእግዚአብሔር መንፈስ እየመረን ነው ማንንም ወላጅ እኛ አይደለንም ከኛ በፊት የነበሩት ወላጆች እኛን ያሳደጉን የሚመጡት ወላጆች የእግዚአብሔር መንፈስ እየመራቸው ነው ለምን ለሱ አላማ ስለሚያሳድግ በዚህ የተነሳ ይሄ ነው ብለን እንደምረው ሲሪየስ የሆነ ፕሮግራም አውጥተን እንደዚህ ነው እንደዛ ነው ብለን አይደለም እግዚአብሔር በመራን ያሳደግ ነው ከዛ በተረፈ ሁለቱን በጀም ነክቻቸው አላቀም ምንድነው አንድ ዩኒክ ነገር ቤታችን ውስጥ ያለው የዮኒየንም አሪግሬት የዛን ቀን እንትላልኩት በጣም ልጅ ሳለ ነው ገና የሆነ ሲሪየስ ጥፋት ለኔ መሰለኝ ያኔ ምንም ገና ወጣት እድሜ ላይ ነበርኩ መትቼዋለሁ ምንድነው እሱ ልምድ ያለን ማን ቅዳሜ ጠዋት ጠዋት ሁሉ ጊዜ ማናችንም ማንሽራት ፕሮግራም ናት እስከዛሬ ድረስ ቤት ውስጥ በጣም ሲሪየስ ፕሮብለም ካልሆነ በስተቀር ወይም ይቅርታ ጠይቄ ነው እንደ ከስንት አንድ ቀን ካልሆነ በስተቀር ቅዳሜ ጠዋት 3 ሰዓት ገደማ ላይ ቁርስን ቁጭ እንላለን አንዳንድ ቀን 6 ተኩል 7 ሰዓት ላይ ምን እንነሳበት ጊዜ አለ ዊ ዲስከስ ሳምንቱ በሙሉ ነው እንደገጠመኝ ምን ነገር እንዳሳለፍኩ እናገራለሁ ማን ያሳለፋ እያንዳንዳቸው ያላቸውን ነገር እንቀያየራለን በጣም ክሎዝ አታችመንት አለን ምግብ ጠዋት አብረን ነው የምንበላው አሁንም አሁን ትንሽ ትራክ ከጀመሩ በኋላ ሁለቱ ትንሽ ሩጫ ስለበዛ ነው እንጂ ቁርስ አብረን ነው የምንበላው እራት አብረን ነው የምንበላው እዛ ላይ የቀን ውሏችንን በሙሉ እንቀያየራለን ማለት ነው እና እነሱም በደንብ ያውቁናል እንደ ሰው ነው የሚያውቁን እንደ ወላጅ ብቻ ሳይሆን እንደ ጓደኛ እንደ ሰው ያውቁናል ድክመቴ ምንድነው አንዳንድ ጊዜ እኔ ማንም ቁጣዎች ነን ለምሳሌ እንደ ስትረስ ዶነስ መተህ ስትቆጣ እንዴ ተከሻችን ሁሉ እንዲሉና በቃ ይረዱሃል እኛም ፊታቸውን አይተን ነው ከውጭ ሲመጡ ስለ ጓደኞቻቸው ስለ እያንዳንዳቸው እናቃለን አይዞ ሰው እኮ እንደዚህ ነው እንደዛ ነው እንመካከራለን ቱ ዘ ኤክስቴንት ከበድ ያለ ችግር ካለ ተነስተንም ሄደን የምናነጋግርበትም ጊዜ አለ ፌል እንዳያደርጉ ባለው ነገር ላይ በጣም እና እግዚአብሔር በዚህ ባርኮናል በጣም እንጓያያለን አሁንም ድረስ በጣም ቤት ውስጥ እንጨዋወታለን እግዚአብሔር ሲባርካቸው ነፃ ናቸው ሲያወሩን ማለት ነው ስለምንም ነገር በድብቅ አናወራ በጣም ደስ ይላል በእጅግ በጣም ደስ የሚል ቤተሰብ ነው ልጆችም በእውነት በጣም በጥሩ ወላጆች እንዳላችሁ ያሳውቃልና በጣም እድለኞች ናችሁ እንግዲህ ከዚሁ ጋር አያይዘን እንግዲህ የጸሎት ጊዜ አላችሁ ወይ በጋራ የምትጸልዩበት ምናልባት ደግሞ እንደ ጥንድ ችግሮች በማላችሁ ሲኖር መቼም በዚህ 25 አመት ውስጥ እንኬዝ እንደው የሆነ ነገር ቢፈጠር አለ መግባባቶች ሲኖሩ እንዴት ነው አለ መግባባቶቻችሁን የምትፈቱት ሲያኮርፍስ ማን ነው ከመሃላችሁ ቀድሞ ይቅርታም ይጠይቀው ማንስ ቶሎ ነው ማያኮርፈው ከመሃላችሁ እና እነዚህ ነገሮች እስኪ ጠቅለል አድርጋችሁ የጸሎት ህይወታችሁንና የሚያጋጥማችሁን ተግዳሮቶቻችሁን እንዴት ነው የምትፈቱት የሚለውን አጥራ አድርጋችሁ እንድትመልሱልኝ የጸሎት እንትና ፕሮግራማችን ሁሉ ጊዜ ማታ ማታ ከመተኛት በፊት ሁላችንም አልጋ ዙሪያ ዞረን እንጸልያለን። አንዳንድ የሚያሳስበን ሲሪየስ የሆነ ነገር ሲኖር 9 ቀን ነፊና እናደርጋለን። ከዛ በተረፈ ዛም ትምብርክከም ብዙ ምናወራበት ጊዜ አለ ጨርሰን ደክሞንም በቃ ሞተት ብለንም እንደው እግዚአብሔር እንትን ተጋድሏችንን ይሰማል ብለን ወተን ቢሆን እንጸልያለን ማታ ማታ አልጋ ላይ አልጋ ዙሪያ እንጸልያለን ሁላችንም አንድ ላይ እንደው የተኛም ካለ የጮህን እየቀሰቀሰ ኩርፊያ ላልከው በመጀመሪያ ደረጃ መጀመሪያ እኔ ለስንተዋወቅ የሰጠኝ የሆነ ወረቀት አለችና ሜሬጅ ውስጥ አንድ 8 ነጥቦች ናቸውና ሶልቭ ሳታረግ ወደ ሜንታቲድ ምትል አንዲት አለችና እንዴ የሚያበሳጭነ ይቀር እንኳን ተባለ እንደሆነ እሷን ማነሳው ማናችንም ሶልቭ ሳናርግ አንድ ነገር ያነጋገረን ነገር ምናልባት አንዳንድ ጊዜ ይበዛል ትልቅም ችግር የለም እኮ እንዲብላል እንዲብለሻል እንዲነ ትበቃ ተቃቀድ ያነጋገር
ወይም ያባባል የማይረባ ነገር ነገር ያ ሲያከራክር ያው ታቆታላችሁ ሄዶ ሄዶ የሚሰበር ቦታ ይጠፋል ግን ስቲል ያንንም ሶልቭ ሳናረግ አንተኛ ይነጋል እንጂ እና ኩርፊያ የሚባል ነገር የለም ዶክተር ኤልያስ እዚህ ጋር ይጨምሩ በዛ ላይ ደግሞ ማን ነው እዚህ እንደው ሳይለንሱን ብሬክ የሚያደርገው ቶሎ ብሎ እሺ እና በእኔና በእኔ መሐከል ነጃ እንዳደረ ኮርፊያ አለ እንዴ ግን ኮርፊያ የሚባል ነገር የለም እንደተባባል ነው ከመምሩ ደቀዝ ብሎ ይባል አለ እኔ ሰጠዋት ያንን ወረቀት ከኔ በልጥ ግን እሷ ሁሉ ጊዜ የምታነሳለኝ እና ብዙ ጊዜም ደግሞ የሚሆነው በእኔና በእሷ ጉዳይ ሳይሆን ለምሳሌ ሰርድ ፓርቲ ሆነ ነገር አንዳንድ ጊዜ ንግግሮች ይነሳሉ። ለምሳሌ ምን በጣም ያላ ተፈጥሮ ግልጽ ናት። ልጆች ሌላ ቦታ ሄደው ሲሳሳቱ ካየች ቀጥታ ነው ከሄዳ ይሄ ስህተት ነው እናንተ ልጆች ቆይ ወላጆቻችሁ ያንን ነገር ስህተት ነው ይሉታል ወይ የሚል ነገር ወይስ ማለት ነው እንዴ ማይነር ይሁን እንዴ እንደምትሉሽ ንግግሮች ይነሳሉ ግን ወዲያውኑ ሪዞልቭ ማድረግ ነው ተዋለው ስለዚህ ኔንጃ ህይወታችን እናሷን በተመለከተ ሄሎ የሚባል ነገር ገጥሞን ያለው አንድ ዩኒክ ነገር ያላት ለሰው ሁሉ ነው ይበቃ እንደው ከሌላው ተዳር እግዚአብሔር አድሎኛል ብዬ ብለው በጣም የማዳመጥ ችሎታ በጣም የማዳመጥ ችሎታ የሚገርመኝ እኔ ስለ ሙያዬ ቀን የማሳልፈውን ሳይንቲፊክ የሆነ ሪዛልት አምጥቼ በአውራት ቁጭ ብላ ስታዳምጥ ሀወርስ ማዳመጥ ትችላል እና በዚህ እግዚአብሔር አድሎኛል ማዳመጥ ብቻ ሳይሆን ደግሞ ጠይቃለችም ካልነገርኳትም ዛሬ ምን አይነት ሪዛልቶች መጡ እንዲህ አይነት ነገር ምን ሆነ እንደዚህ ይሄ በጣም ምቸስ እግዚአብሔር አድሎኛል ብዬ ብለው ነገር ነው አሁን እንግዲህ ልዩ ልዩ ትናንት በልዩ ልዩ እንትን ይባረካል በጣም ደስ ይላል ውድ ተመልካቾቻችን በእውነት እየተጫወተን ያለነው እንግዲህ አሁን ዛሬ እዚ በ25ኛ አመት የጋብቻ ባላቸውን የሚያከብሩት እንዶች እንደዚሁም ከልጆቻቸው ጋር ያላቸው ልምድ ያካፈሉ እንገኛለን በተለይም በሄንን ጥያቄ ስናነሳ ይሄ ጉዞ ረጅም ጉዞ ነው እግዚአብሔር የተመሰገነ ይሁን በትዳር ተባርከው ልጆችም በልጆችም ተባርከው ይሄን ያህል ጊዜ ሲቆዩ ያላቸውን ጉዞ ያካፈሉን ይገኛሉ ለዚህም ነው እነሱ መጽሐፍ ቅዱሳዊ ሆነውን የእግዚአብሔርን መመሪያ በመከተል ነው እንግዲህ ተግዳሮቶቻቸውን ለመቅረፍ ሙከራ የሚያደርጉት ይህ ደግሞ በሌሎች ቤተሰብ ጋር እንዲጋባ የምንፈልገው የሆነ ሐሳብ እንደሆነ እናምናለን እንደዚሁም በተለያየ ቤተሰብ ውስጥ እንደዚህ አይነት ተግዳሮቶች ችግሮች ሲኖሩ በይበልጥ መጽሐፍ ቅዱሳዊ የሆነ የቤተክርስቲያን አስተምሮን በመከተል ካለን ስሜታዊ በመውጣት እነዚህ ነገሮች መቅረፍ የምንችልበት እንደሆነ እናምናለን ፕሮግራማችንን አልጨረስንም ከአፍታ ቆይታ በኋላ እንመለሳለን በያላችሁበት ጠብቁን ካፍታ ቆይታ በኋላ ተመልሰናል ያውደ ፔትሰ ፕሮግራማችን የ25ኛ አመት የብር ዮቤልዮ ከሚያከብሩ ቤተሰቦች ጋር የጋራ ውይይት ያደረግን እንገኛለን ወደ ጥያቄያችን እንመለስና በ25 አመት ቆይታችሁ ውስጥ ወይም የትዳር ቆይታችሁ ውስጥ እንግዲህ በመሃል ቀደም ብላችሁም ስታወሩ ነበርና ዶክተር የውጭ ሀገር የትምህርት ቆይታ ነበራችሁና በነበሩትና በዛ ጊዜ እንግዲህ ተራርቆ የጋብቻው ኔታው የቤት ተራርቆ ትዳር የሚለውን ነገር ለማሳለፍ አጋጣሚዎች ነበሩና በዚህ ጊዜ ተራርቆ ፍቅርን ወይ ተራርቆ ጓደኝነትን ተራርቆ ትዳርን እንዴት ትገልጹታላችሁ ምን አይነት ተግዳሮቶች ነበሩ ይሄንን አጠራርጋችሁ ብታብራሩልን ከመጋባታችን በፊት ለመጋባት ቆሰንም በኋላ 6 አመት ተለያይተን ኖረናል እኔ ጀርመን ሆኜ እሷ ያው በመሐከል ተገናኘን ቀለበት ማደረግን ከተዳር በፊት ማለት ነው ከተዳር በኋላ ደግሞ እኔ እዚህ መጥቼ አንድ ሁለት አመት ከቆየሁ በኋላ እንደገና ጀርመን ተጠርቼ ዩኒቨርሲቲ ውስጥ እንዳስተምር እዛ ሲሄድም ተመልሰን እስከመገናኘታችን ድረስ አንድ 10 ወር በመሐከል ላይ ተለያይተን አሳልፈናል ከዛ እነሱ እኔ ጋር መጡ እኔ ቢቻል ለማንም ሰው በመክረው ባይራራቅ ጥሩ ለተዳር አለም ነገር ግን እና ማኔ ቢቻል ነው ግን ሁሉ አይቻልም ምድራችን ላይ አሁን በተለይ በአሁኑ ዘመን ኑሮ ብዙ ሰው ያስገደደ ነው እንዲራራቁ
تاريخنا يوم راجعني متغني تنا، انقدي تراركوا فكر بطلع يا قطامي بطلع يا لم لا يا متنورو بيت سبوج، غري كذي بيت سبزونا قرندا متمارو تصفانا درجالن، بطلع يمدمو يا بوستا تاريخ الله شو، يا دب دب تاريخ الله شو سبوج، انقدي انا من داند ترو راسن ماستو شايونا لنا، بطلع يم بطلع يا قطامي زمنو يا بلا سوشيال ميديا بتقال تبت عقطامي. በተለይ እንደዚህ አይነት የፖስታ ታሪክን ወደ ኋላ መለስ ብሎ መቃኘት ምን ያህልን ትውስታ እንደሚቀሰቅስና አስተማሪም እንደሆነ ተምረንበታል። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። መልካም ቆይታ።
ከአፍታ ቆይታ በኋላ ተመልሰናል። ውድ ተመልካቾቻችን እየተከታተላችሁ ያላችሁት ሰላም ካቶሊክ ቲቪ አውደ ቤተሰብ ፕሮግራም ነው። እንዲም እንዲያም ያለን ጫዋታችንን ወደ ማገባደድ እየደረስን ነው። እንግዲህ ከማገባደዳችን በፊት እንደው ለአዲስ ተጋቢዎች እንግዲህ እናንተ 25 አመት በትዳር ህይወት ውስጥ ኖራችኋል። ለአዲስ ተጋቢዎች በተለይ ወደ ሚስጥረ ተክሊል እንዲቀርቡ ያላችሁትን ያገኛችሁትን የተጠቀማችሁትን የሚስጥረ ተክሊል ትሩፋት ካለ ትሩፋቶቹ እነዚህ ናቸው ወደ ሚስጥረ ተክሊል እንዲገቡ እንድታበረታቱ በዚህ አጋጣሚ እጋብዛችኋለሁ። ያንን ደግሞ ከሐሳብ ከሰጣችሁም በኋላ በስተመጨረሻ ደግሞ እዚሁ በልጆቻችሁ ፊት በተመልካቾቻችን ፊት 25 አመት ቆይታችሁ እንዳለ ሆኖ ሁሌም ፍቅራችሁን ተገላለጣላችሁ ዛሬም ደግሞ አክብሮታችሁና ፍቅራችሁን በዚህ አጋጣሚ እንድትገልጹ እንጋብዛለን። እነዚህን ሁለት ተከታታይ ጥያቄዎችን እንድትመልሱ ጋብዛለሁ። ተክሊል ትሩፋቶችን በዚህ ባጭር ሰዓት አሰባስቦ ማስቀመጥ ከባድ ነው። አንድ ግን የምናገረው ነገር ቢኖር እኔ በፊት ይስማኝ የነበረውና እንደው ማስተዋውሳለሁ የዛሬ 25 አመት ልክ ተክሊል ስናደርግ አሉን እየተናገርኩ ሳላስበው ጉባኤ ፈስ ነበር። አንደኛ እግዚአብሔር ለዚህ ማውቃቱ ትልቅ ነገር መሆኑን በማስተዋወስ፣ ሁለተኛ የተክሊል ህይወት በቃ ከባድ እንዴት ነው ትልቅ ኃላፊነቱ ልክ እንደው ትከሻዬ ላይ ወደቀ ነበር የመሰለኝ። አሁን ግን ዞር ብዬ 25 አመት ወደ ኋላ ሳየው እኔ ማን ነኝ? እኔ እኮ ማንም ነኝ። እኔ ተራሰው ያ እኔና እሷ ያን ቃል ኪዳን ስንፈጽም ሶስተኛ አካል አድርገነው ያስገባነው እግዚአብሔር የኔና እሷን ሸክም ተሸክሞታል። እና ለማንም ለወጣቶች ወደፊት ወደ ተክሊል ለመግባት የሚያስቡ በሙሉ እንደውም ሩጡ ነው የሚለው፣ እንደውም በጣም ፈጥናችሁ ወደ ተክሊል ሩጡ ነው የሚለው። ለምን? እግዚአብሔርን በመሐከላችሁ ታስገባላችሁ። እግዚአብሔርን ደግሞ በመሐከላችሁ አስገባችሁ ማለት ከልብ እስከሆነ ድረስ ሁለቱም አምነውበት እግዚአብሔር እስካስገቡ ድረስ የዛን ቤት ሸክም የሚሸከመው እግዚአብሔር ነው። እግዚአብሔር ስለሚሸከመው ኑሮ ሆኖ በቃ እንደ ማንኛውም ነው የሚኖረው። እና እግዚአብሔር ነው ሁሉም ነገር አድራጊ። እና ትልቅ እድል ነው በተክሊል ዓለም ውስጥ መኖር ማለት ተሳታፊ መሆን እኮ ነው። በእግዚአብሔር የፍጥረት ስራ ውስጥ መሳተፍ ማለት ነው። ለዛ መታጨትና መመረጥ መብቃት ማለት ራሱ በጣም ትልቅ እድል ነው። በጣም ትልቅ እድል ስለሆነ እግዚአብሔርን እያመሰገኑ በዛ ውስጥ መሳተፉ ትልቅ ነገር ስለሆነ እባካችሁ ከተክሊል ልርቃችሁ አትኖሩ ነው ብለው ለሁሉ በተክሊል ዓለም ውስጥ ኖሮ ከመምህር ቀላል ነው። በጣም ደስ ይላል። ወይዘሮ መነን እዚህ ላይ የሚጨምሩት ነገር ካለ? እግዚአብሔር ፈቃዱ ሆኖ ልክ እንደኔና እንደ ኤልያስ ሁለታቸውም ከካቶሊክ ቤተሰብ ወጥተው በአንድ አይነት ቫሉና አስተዳደግ ያደጉ ሰዎች እርግጠኛ ነኝ ከተክሊል ለመራቅም ሀሳብ አይኖራቸውም። ምክንያቱም ሁለቱም ውስጥ ያለው ከመሰረቱ ጀምሮ ያው ጋብቻ ሌላ አያውቁም። ሚክስድ ሲሆን ነው ችግር የሚኖረውና ያንን ደግሞ ብድግ ብሎ ተክሊል ግቡ ብዬ ለማለትም አትግቡም ለማለት ሊከብደኝ ይችላል። ግን እዚህ ቦታ ጋር አንድ የማየው ነገር ምንድን ነው፣ በማንኛውም በእግዚአብሔር ፊት መቆም በሚችሉ ባልና ሚስት ወይም ባልና ሚስት መሆን ለተዘጋጁ ሰዎች እግዚአብሔር በመሀል እንደሚቆም እና ያ ነገር መውጫ እንደሌለው አውቆ በምንም መንገድ ብቻ እግዚአብሔርን እያስቀደሙ መፍትሄ ለማግኘት ለሚሞክር ሰው እግዚአብሔር እርግጠኛ ነኝ ጥግ ያደርሳል። ለሆነው ላልሆነው እንውጣ የሚል ነገር ከመጣ ችግር ነው። ግን ያንን ቫሉ ለያዘ ሰው በተክሊል መኖር እኔና ኤልያስ እንደውም በብዙ ነገር ስመለከተው ሊመጣ የሚፈለገ ፍላጻ ሁላ እንዳይደርስ፣ የመጣም ካለ ሳይከብደን እንደ ከባድ ነገርም ሳናየው እንደ ሳንቀልጸው ያለፍነው ነበረ። ከዚህ በፊት ጀርመን ሀገር ማቲዬ ገና 3 አመት ልጅ ነች መሰለኝ፣ እና አባ ጴጥሮስ እዛ በነበሩበት ጊዜ ከዳርምሽታት ፍራንክፈርት እየተመላለስን ነበር ቤተክርስቲያን የምናገለግለው።
ناس وسط هلا الجوج يعني داقمن يسدستور الجوز نبركوي هلا تون عزقاشتن من بلن ترارت أم بابوريزن زكاة ما هيدا كلا لا أدلهم كبابور ما مطعم مرد راسك كلا لا أدلهم غاريزا نا يانن أينت رج على يالن بتكريستيان شايب ميتة تابسات كقداسي والا تلك بوت أنستانو بوهاي تقاتلتش ستقاتل دمو ودا ቤታችን መምጣት አልቻለም እዛው ከተማ ነበር ማስተማር የነበረብን እና አስቡት ዩኒቨርሲቲ ሰራል በቀን በቀን እኔ ጋር ምግብ ማመላለስ አለበት ማትዬ ቁስል ስላላት የሷ ልብስ ትልትሎ መታጠብ አለበት ጠዋት ስራ ይገባል ዩኒየን ትምህርት ቤት ያደርሳል ከዛ ሲመለስ በጊዜ ከስራ ይወጣና ምግባችን የሰራውን ሌሊት የሰራውን ምግብና ልብስ ይዞ በባቡር ተሳፍሮ እኛ ጋር ይመጣል የኒጌ ሆስፒታል ውስጥ መግባት አይችልም ህፃን ስለሆነ ሱደጅ እናስቀምጥና እኔ ጋር ይገባል አራት ሰዓት ከመሽቱ እንደገና ባቡሩ ዘመጣና የታጠበው ልብስ ይዞ አጥበው ምግብ ሰርቶ ይሄ ወደ 20 ምናምን ቀን ከዛ እሷ ህክምና አለ እሷም ደግሞ በጣም ነበር የተቃጠለችውና የእሷንም ደግሞ ህመማን አስብትና ግን አሁን አብረው የነበሩ ሰዎች እንኳን በታነሱት ያስለቅሳል ማለት ደስ የሚል ጊዜ ነበር አም የፍቅር ግዜ ተገለጸበት ግዜ ነበርና እና አባ ጴጥሮስም ራሳቸው ከኛ ጋር ነበሩ በጣም ደስ ይል ነበር እና የመጣውም ነገር በደስታ ያልፋል እግዚአብሔር እዛ ውስጥ ሲሆን እንጂ እንደ ማንኛውም ሰዎች ማንንም ተጋቢዎች ያለው ሁኔታ ነኛም ጋር ያለው የተለየ ነገር የለም ተክሊል ግን ሲሆን ቅዱስ ቁርባን ሲሆን ቅዱስ ቁርባን በአካል ኢየሱስ ማለት ነው ማላችን ስላሴዎች ማለት ነው እና አያምልጣችሁ ክርስቶስ በመሃል ማስከባት አምልጣችሁ ነው ማለት በጣም ደስ ይላል ውድ ተመልካቾቻችን በእውነት ትልቅ ትምርት ነው ያገኘን ያለ ነው የ25 አመት ጉዟቸው መቼም ተወርቶ አያልቅም ብዙ ኤክስፒሪንስ እና ብዙ ልምድና ብዙ ተመክሮ ነው ያላቸው እንደዚሁ ብናወራ ያልቅም ነገር ግን ይሄንን ምክንያት በማድረግ ዛሬ የ25 አመት ጉዟቸውን በጥቂቱ ለማስቃኘት ሞክረናል እንዲሁ በስተመጨረሻ መቼም ከመጣቀላላችን በፊት በልጆቻቸው ፊትና በተመልካቾቻችን ፊት እንደው አክብሮቶቻችሁንና ፍቅራችሁን እርስ በራስ እንድትገላለጡ እጋብዛችኋለሁ እኔ መስስ አምሎመኒ ወድሻለሁ አከብርሻለሁ እግዚአብሔርናችን ስለሰጠኝ ቤተሰባችንን ባንቺ ስለባረከ የልጆቼ እናት እንድትሆኚ ስለፈቀደ እግዚአብሔር ስለአገናኘን ሁሉም እግዚአብሔር ነውና መጀመሪያ ክብርና ምስጋና ለእግዚአብሔር ይድረሰው በሰው ኃይል ምንም የሚደረግ ነገር አይደለም ስላደረግሽልኝ ነገር በሙሉ ለእኔ በሙሉ አመሰግናለሁ እግዚአብሔር ይባርክሽ አሜን አጨብጭሙ ልጆች እኔ ደግሞ እንግዲህ ያው በደብዳቤዎች በሰባት አመት ደብዳቤዎች ላይ ሁሉ ተገልጿል ስጦታ ሄደ ስጦታይም ደግሞ ከእግዚአብሔር የተሰጠ ስጦታ ነ ያንንም ታቋለ እግዚአብሔርን በጣም አመሰግናለሁ ወዳለሁ አከብራለሁ ለዚህም ቀን ደግሞ እግዚአብሔር ያበቃን መጪውንም ጊዜ ይባርክልን ለሱ ክብር በቆም እንድንችል ያድርገን እግዚአብሔር ይባርካችሁ ልጆች እንደዚህ አይነት ልጆች እንድትሆኑ በጣም ነው የምወዳችሁ እንደ ልጆች ተሳትፎ በጣም ነው የማከብራችሁ እግዚአብሔር ይባርካችሁ አሜን እሺ ተመልካቾቻችን በእውነት እጅግ ያማረ ቆይታ አድርገናል እንግዲህ በጠዋቱ በመስዋዕተ ቅዳሴ በመስጋና ቅዳሴ የ25ኛ አመት የብርዮ በልዩ የጋብቻ ባላቸውን በማክበር ጀምረን እነሆ ደግሞ ከመስዋዕተ ቅዳሴ በኋላ ቆይታ አድርገን እንደዚሁም ደግሞ ከነሱ ጋር ጫወታ አድርገናል ይሄንን ጊዜያችንን ደግሞ ስለሰጡን ጊዜ ሰጥተው እንደዚህ እንድንወያይ ስለሰጡን እጅጉን አድርገን እናመሰግናለን በድጋሚ እንኳን ለዚህ አበቃችሁ እንላለን በአድማጭ ተመልካቾቻችንና እንደዚሁም ደግሞ በአውደ ቤተሰብ በሰላም ካቶሊክ ቲቪ
ባለሙያዎች ሁሉ ስም እንኳን ለዚህ በዓል አደረሳችሁ እንላለን። እግዚአብሔር በእድሜ ላይ ጨምሮ በጤና ላይ ጤና ጨምሮ እንዲሰጣችሁ እንደዚሁም ደግሞ ለ50ኛውም ለ75ቱም እንዲያደርሳችሁ በልጆቻችሁ እንደተባረካችሁ እንደዚሁም በልጅ ልጆቻችሁ እንድትባረኩ እግዚአብሔርን እንለምነዋለን እና መሰግናለን። መልካም የተዳር ዘመን ቀሪ ዘመን እንዲሆንላችሁ እንመኛለን። ይህንን ፕሮግራም እንግዲህ አዘጋጅተን ያቀረብንላችሁ እኔ ውብሸት አበራና ዶክተር ቸሬንን በስተመጨረሻ ዶክተር ቸሬም ምኞቱን በመግለጽ ፕሮግራማችንን እናጠቃልላለን። እሺ እንግዲህ አመሰግናለሁ ቤ እናንተንም ዶክተርንም እንደዚሁም ወይዘሮ መነንን በድጋሚ እንኳን ለ25ኛ አመት የጋብቻ ኢዮቤልዩአችሁ በሰላም አደረሳችሁ። እንደዚሁም በቀጣዩም ለ50ኛ ለ75 እንደዚሁም ለ100ኛ ለሌሎችም ልጆቻችሁ ለልጆቻችሁም እንደዚህ የጋብቻ 25ኛ የምታከብሩበት ረጅም ዘመን ረጅም እድሜ ይስጣችሁ። ከጤና ጋር አገልግሎት ዘመናችሁን ይባርክላችሁ። በመሰውሩትም በመታደርኩትም አገልግሎት እግዚአብሔር ይጠብቃችሁ። ቤተሰቦቻችሁንም የሰላም የጤና ያድርግላችሁ። እንደዚሁም ስትከታተሉት የነበረው የአውደ ቤተሰብ ፕሮግራም ከሰላም ካቶሊክ ቴሌቪዥን ነው። እስካሁን ሲቀርብላችሁ የነበረው ፕሮግራም በዚህ ይጠናቀቃል። ስለነበረን ቆይታ እናመሰግናለን። በቀጣይ በአዲስ ፕሮግራም በሌላ ፕሮግራም በሌላ አዲስ ቀን አዲስ ፕሮግራም ይዘን እስከነገናኝ መልካም ሳምንት።